فاسألوا أهل الذكر إن كنتم لا تعلمون عند تياكينا أسر ملسوچو يدرس لعبد الله الهرري تماريوچنا تكتايوچ بشيخ إلياس أحمد دمس نور حسين غاشو زجيجت هدى ملتي ميديا بقرآن وست الله كفترة تاتو بلاين دالي ميام ملاكتو عند شيه ويم كزيا بلاي يهونو من رجاوش اللو كأنغافاوشو يشافعي مذهب الكاونت ياندو نققرنو يزيه سهو فالاما يا اللهن يبلاين نتي ميار رقاقتو من رجاوشن مزرزر عيد اللم نقر قن يهننو نتا يما يكبل وغنوج يميا نسوتن عند زنن يابجيتا ترارقو يميا سوقدو شارعاوينا أعمروي ملاشوشن متقومنو انديوم የጥያቄያቸው ትክክለኛ ምላሽ የበላይነቱን የሚያጸና መሆኑን በስተመጨረሻ እናያለን በትዕግስት ያዳምጡት ጥያቄ አላህ በዓርሹ ላይ ነው ካላችሁ ዓርሽን ከመፍጠሩ በፊት የት ነበር በእርግጥ አላህ ከዓርሽ በላይ የመሆኑን ብሩህነታ በእንዲህ ያለ ጥያቄ መጋፈጥ እንደሚቻል የሚገምቱ ወገኖች ይህንን ጥያቄ የሚያቀርቡት እንደሚከተለው ነው አላህ ዓርሽንም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው እርሱ የማይቀያየር ጌታ ነው ዛሬም እንዲያኔው ያለ ቦታ ነው ያለው ይላሉ ይህ በተለያየ አገላለጽ የሚደጋግሙት ሐተታ የአላህ የበላይነትን የሚያረጋግጡ ሙስሊሞችን ይጋፈጡበት ዘንድ የሚያጠኑት ውጅምብር ነው ለዚህ እማኝነት እንደ ምሳሌ አሽርሁል ቀዊም የተሰኘውን የአብዱላህ አልሃረሪ መጽሐፍ ገጽ 212 በአምስተኛው ተመሰረት መጥቀስ ይቻላል መልስ ይህን ድፍን ሙግት ከነመንደርደሪያው አንኮታክቱ የሚጥሉ ምላሾችን በሁለት መንገዶች ማቅረብ ይቻላል የመጀመሪያው መንገድ የጥያቄውን ስልት በጥቅሉ የተመለከቱ መሰረታዊ ምላሾችን ያካተተ ሲሆን ሁለተኛው ደግሞ በሙግቱ አሰካክ ላይ የሚያነጣጥሩ ዝርዝር ምላሾችን ያቀፈ ነው አንደኛው መንገድ ስልቱን የተመለከቱ አምስት ጥቅል ምላሾችን ይዟል እነሆ 1.1 እውነታ በውጅምብር አይረታ የአላህ የበላይ መሆን በሸሪዓዊና አዕምሮዊ አስረጆች የተረጋገጠ ብቻ ሳይሆን ፈጣሪ በሰዎች ተፈጥሯዊ ዝንባሌ ውስጥ ያሰረጸው አማራጭ የለሽ እምነት በመሆኑ ምንም አይነት ጥያቄን የሚያስተናግድ አይደለም ልብ ይበሉ በጽኑ መረጃዎች የጸደቀ እምነትን በማጣራጣሪያ መጠይቆች መጋፈጥ አይቻልም ሙግት ደግሞ ማስረጃ አይሆንም ማስረጃም በመላምት አይፈርስም እውነታም በውጅምብር አይረታም ይህ ሙግት አልኢማም አዝ-ዘሃቢና ሌሎች በትክክለኛ ሰነድ የዘገቡትን عند تياج كستات يستوسنا الحافظ أبو جعفر ابن أبي علي الحمذاني بأمس متو سلاسة عندما تهجرى يعرفو انده لالو أبو المعالي الجويني بأرات سبا سمنتا متهجرى يعرفة الرحمن على العرش استوى الرحمن كعرش بلاي كفالة سلم ملو يا الله نققر تتأيكو الله عرش ساينور ينبرانو إيالة በንግግሩ ሲዘላብድ ሰማሁት ከዚያም ያመለከትከው ነገር አውቀናል ታዲያ ስለ ضروريات እንድናረጋግጠው የግድ ስለሚለን ጽኑነታ መላቢጥ ያለህን አልኩት በዚህ ንግግርህ ምንድነው የፈለከው በዚህ ጥቆማህስ ምን ወጠነህ ነው አለኝ እኔም ማንኛውም አዋቂ ጌታዬ ሆይ ካለ ገና ምላሱ ከመንቀሳቀሱ በፊት በውስጡ ጽኑ ስሜት ማደሩ አይቀሬ ነው ወደ ቀኝ ወይም ወደ ግራ ሳይዞር እላይን ያስባል ለዚህ ጽኑነታ መላለህን አሳውቀንና ከላይና ከታች እንገላገል አልኩትና አለቀስኩ ሁሉም አለቀሱ መምህሩም አልጆይኒ ማለት ነው በእጅጌው አግዳሚ ቆጡን እየመታ ወይ ግራ መጋባት ሲልጮኸ ልብሱንም ቀዶጣለ በመስጂዱም ቂያማ ቆመ ተረበሸ ከዚያም ወርዶ ወዳጄ ሆይ አረ ግራ መጋባት አረ መርበትበት ከማለት ሌላ መልስ አልሰጠኝም ከዚያም በኋላ ተማሪዎቹ አልሐመዛኒ ግራ አጋባኝ ብሎ ሲናገር ሰማሁት ሲሉ ሰማኋቸው አዝ-ዘሃቢ አልዑሉው ሊልዓሊይ አልገፋር ገጽ 259 ቁጥር 582 እንዲሁም ሲየሩ አዕላም ኑበላ ጥራዝ 18 ገጽ 477 ኢብኑ ተይሚያ በያኑ ተልቢስ አልጀህሚያ ጥራዝ 1 ገጽ 51 እስከ 52 አልአልባኒ በሁፋዞች ሰንሰለት የተያዘ ትክክለኛ ሰነድ እንደሆነ መስክረውለታል ሙክተሰሩ አልዑሉ ገጽ 277 ይመልከቱ በጥቅሉ ስፍር ቁጥር በሌላቸው ማስረጃዎች የጸደቀውን የአላህን የበላይነት በመሰል ጸጉር ስንጠቃ መጋፋት ለአላህና ለመልእክተኛው ንግግር ተገቢውን ቦታ ከመስጠት ጋር የሚጣረስ ነው 1.2 ልዩነቱ ብርቱ ሌሎች ሙስሊሞች የአላህን የበላይነት ሲያጸድቁ እጅግ ብዙ ቀጥተኛና ተዘዋዋሪ ቁርአናዊና ነብያዊ አስተምሮቶችን እያጣቀሱ ነው እነዚያ ሙግተኞች ግን አላህ ቦታ ሳይፈጠር የነበረ ነው ዛሬም ያለ ቦታ ነው ያለው የሚለውን የዘውትር መፈክር የሚያትቱት በ
በየትኛውም የቁርአን ወይም የሐዲስ መረጃ ወይም የሰሃቦች ንግግር ላይ አግኝተውት አይደለም። ይህንን ማወቅ ብቻ ሙግታቸው ውድቅ መሆኑን ያረጋግጣል። በርግጥ ይህንን ሙግት እንዲጠግን የተከጠፈ መሰረተ ቢስ ዘገባ አይጠፋም። ለምሳሌ ታዋቂው የሐዲስ ጠቢብ አልሐፊዝ ኢብኑ ሐጀር በ852 ዓመተ ሂጅሪ ያረፈ አላህ ከእርሱ ውጪ ምንም ነገር ሳይኖር ነበረ የሚለውን የአልቡኻሪ ዘንድ በቁጥር 3191 ላይ የሚገኘውን ሐዲስ ባብራሩበት አጋጣሚ እንዲህ ብለዋል። ማሳሰቢያ፣ በሆነ መጽሐፍ ውስጥ በዚህ ሐዲስ ላይ አላህ ከእርሱ ጋር ምንም ሳይኖር ነበረ፣ እርሱ አሁንም ያኔ በነበረበት ላይ ነው የሚል ገለጻ ሰፍሯል። ይህ በየትኛውም የሐዲስ መጽሐፍት ላይ የማይገኝ ጭማሪ ነው። ይህንን ታላቁ ዓሊም ተቂዩዲን ኢብኑ ተይሚያህ አስገንዝበዋል። ይህም እርሱ አሁንም ያኔ በነበረበት ላይ ነው የሚለውን አስመልክቶ እጅ የሚሰጥለት ነው። ኢብኑ ሐጀር ፈትሑል ባሪ ጥራዝ 6 ገጽ 289፣ በተጨማሪም መጅሙዑል ፈታዋ ቅጽ 2 ገጽ 272፣ እንዲሁም አልከሽፉል ኸፋ የተሰኘውን የአልዓጅሉኒ መጽሐፍ ቁጥር 2011 ይመልከቱ። በተመሳሳይ መልኩ ታላቁ ሰሓቢ ዓሊ ብኑ አቢ ጣሊብ ይህንን መሰል ቃል እንደ ተናገሩ የሚወራ ቅጥፈት አለ። ቀድ ካነ ወላ መካን ወሁወ ልአን ዓላ ማ ካን፣ ትርጉሙም በእርግጥ ቦታ ሳይኖር ነበር፣ እርሱ አሁንም ያኔ በነበረበት ላይ ነው። ይህ ንግግር የአሽዓሪያ አቀንቃኙ ዓብዱልቃሂር አልበግዳዲ አልኸጢብ አልበግዳዲ አይደለም አልኸጢብ አልበግዳዲ በ463 ዓመተ ሂጅራ ያረፈው አለመሆኑን አስተውሉልኝ። ዓብዱልቃሂር አልበግዳዲ አልፈርቅ በይን አልፊረቅ በተሰኘው መጽሐፍ ገጽ 321 ላይ ያለምንም የሰነድ ልጓም ያሰፈረው ልቅ ወሬ ነው። አሊ የሞቱት በ40ኛው ዓመተ ሂጅራ ሲሆን ዓብዱልቃሂር አልበግዳዲ የሞተው ደግሞ በ429 ዓመተ ሂጅራ ነው። ስለዚህ በመካከላቸው ከሞላ ጎደል የአራት ክፍለ ዘመናት ክፍተት አለ። ወሬው ደግሞ ይህ ሰፊ የምዕት ዓመታት ርቀት የሚያያዝበት የዘገባ ሰንሰለት የለውም። ታላቁ የኢስላም ሊቅ ዓብደላህ ኢብኑል ሙባረክ በ181 ዓመተ ሂጅራ ያረፈው እንዲህ ይላሉ። አልኢስናዱ ሚነ ዲን ወለውለል ኢስናድ ለቃለ መን ሻአ ማ ሻአ። ኢስናድ የዲን አካል ነው። ኢስናድ ባይኖር ኖሮ ማለት የፈለገ ሁሉ ያሻውን ባለ ነበረ ይላሉ። በተጨማሪም እንዲህ ብለዋል። በይነና ወበይነል ቀውሚል ቀዋኢም፣ በእኛና በሌሎቹ መካከል የሚዳኝ ኢስናድ አለ ይላሉ። ሁለቱም በሰሒህ ሙስሊም መግቢያ ላይ ጥራዝ 1 ገጽ 15 የሰፈሩ ትክክለኛ ዘገባዎች ናቸው። አሁን የላይኛው ቅጥፈት እውነተኛ ምንጮች በተለያዩ የእምነት አጀንዳዎች ላይ ግልጽ ክህደትን በማራመድ እንዲሁም ውሸቶችን በማቀነባበርና በመንዛት የሚታወቁት ራፊዳዎች ስለመሆናቸው አንዳንድ መጽሐፍቶቻቸው ይመሰክራሉ። ለምሳሌ አልካፊ የተባለውን የኩለይኒ መጽሐፍ ቅጽ 1 ገጽ 90 ይመልከቱ። ትክክለኛ ሐዲሶችን አሃድ በበርካታ መንገዶች ያልተዘገቡ በመሆናቸው ብቻ በእምነት ርዕሶች ላይ ከመቀበል እየታቀቡ፣ በአንጻሩ ትክክለኛ ሊሆኑ ይቅርና ለደካማነት እንኳ ባልበቁ ውዳቂ አፈታሪኮች ላይ እምነታቸውን ይመሰርታሉ። አልፎም ሸሪዓዊ እውነታዎችን ይጻረራሉ። አላህ እውነታውን ይግለጥላቸው። 1.3 ቢድዓ ነው። በእምነት ጉዳይ ላይ ይህን አይነቱን ጥያቄ ማንሳት የተወገዘ ፈጠራ ወይም ቢድዓህ ነው። ምክንያቱም የህዝበ ሙስሊሙ አርዓያ የሆኑት ቀደምት ትውልዶችና ታላላቅ መሪዎች ይህን መሰል ጥያቄ አንድም ቀን አንስተው አያውቁም። ጥያቄውን ማንሳት ለእምነት የሚፈይድ ቢሆን እነርሱ በቀደሙን ነበር። ያኔ ያልነበረ የእምነት ድርሻ ስለማያተርፍልን በእነርሱ ፋና ላይ ከመጓዝ ያለፈ አማራጭ የለንም። አልኢማም ማሊክ በ179 ዓመተ ሂጅራ ያረፉ እንዲህ ብለዋል። ኢያኩም ወልቢድዕ ቂለ ያ አባ አብድላህ ወመል ቢድዕ ቃለ أهل البدع الذين يتكلمون في أسماء الله وصفاته وكلامه وعمله وقدره لا يسكتون عما سكت عنه الصحابة والتابعون بدعوتين أدراتهم تتنككوا سيلو يا عبد الله باتهوي بدعوت من دناتشو تبلو تتأيكو إرساتشوم يبدع بالبيتوش النزياء ስለ አላህ ስሞችና ባህሪያት፣ ስለ ንግግሩ ዕውቀቱና ችሎታው የሚናገሩና ሰሃቦችና ታቢዒዮች በዝምታ ያለፉትን በዝምታ የማያልፉ ብለው መለሱ። አቡ ዑስማን አስሳቡኒ ዓቂደቱ ሰለፊ ወአስሓቢል ሐዲስ ገጽ 244፣ አቡ ኢስማኢል አልሃራዊ ዘሙል ከላሚ ወአህሊሂ ቅጽ 5 ገጽ 70 ቁጥር 858 ላይ አስፍረውታል። ስለሆነም ቀደምት አበው በአላህ ባህሪያት ላይ የሚነሱ የእንዴትና ለምን ጥያቄዎችን ሁሉ ሲኮንኑ እንደነበሩ መዛግብት ይመሰክራሉ። አንድ ግለሰብ በአንድ አጋጣሚ ወደ አሊማም ማሊክ 179 ዓመተ ሂጅሪ ያረፉ መጣና የሚከተለውን ቁርአናዊ አንቀጽ አንብቦ አንድ ጥያቄ አቀረበላቸው። አርራህማኑ ዐለል ዐርሽ ኢስተዋ፣ አርራህማን በዐርሹ ላይ ሆነ። ሱረቱ ጣሃ ቁጥር 5። አላህ በዐርሹ ላይ የሆነው እንዴት ነው አላቸው።
ይህንን ሲሰሙ ፊታቸውን ደፉ ላብም አጠመቃቸው ከዚያም እንዲህ ብለው መለሱ الاستواء غير مجهول والكيف غير معقول والإيمان به واجب والسؤال عنه بدعة يا الله كعرش بلاي مهون استواء يما يتاوك ايدا لم قلسنو انديت يميلوت اياك ملس بامرو يمدرس بتا ايدا لم بزيه وين بتتأكسو بهاري مامن قديتانو سلزيه مت اياك فترة بدعهنو كزيامت اياكيون يبدع هرامش تمسلنيا الله كالوت بهالا كمسجد ديوتا تأزاز استلالفو البيهقي الأسماء والصفات رازهولت قدس عند متو همساس كعند متو همسا عند عندهم الاعتقاد قدس همسا سدست الدارمي الرد على الجهمية قدس سلاسا سوست ابن عبد البر التمهيد تراز سبات قدس عند متو همسا عند أبو نعيم حلية الأولياء قدس سدست قدس سوس متو همس سوس متو هسدست اللالكائي شرح أصول اعتقاد أهل السنة والجماعة رازهولت قدس سوست قدس سوس متو زد أنا سمنت كتر سدست متو سلسارات بليلوشن بركات تامزاقب تسفروال يه ببركات تسندوشي ترغاقات أزاقباسي هون يتلايو ليك أونتم تككلن ياسلم هونو مسكروال عندم تاواكي عاليم بزيهون تالاي يميات راد تركال التناقرم በተመሳሳይ መልኩ የርሳቸው መምህር የነበሩት አልኢማም ረቢዓ ኢብኑ አቢ አብዱራህማን 136 ዓመተ ሂጅሪ ያረፉ ይህ ጥያቄ ሲቀርብላቸው እንዲህ ብለው ነበር አልኢስቲዋኡ ገይሩ መጅሁል ወልከይፉ ገይሩ ማዕቁል ወሚን አላሂ አርሪሳላ ወዐለ ረሱል አልበላግ ወዐለይና አተስሊም ያአላህ ከዐርሽ በላይ መሆን ወይም ኢስቲዋ የማይታወቅ አይደለም ግልጽ ነው እንዴት የሚለው ጥያቄ መልስ በአእምሮ የሚደረስበት አይደለም መልእክቱ ከአላህ ዘንድ ነው በመልእክተኛው ላይ ያለው ኃላፊነት ማድረስ نو بن يالا يالو قديتا مكابل نو البيهقي الاسماء الصفات رازهولت قدس عند متو همسا عند اللالكائي شرح أصول اعتقاد أهل السنة والجماعة رازهولت قدس سوست قدس سوست متو زدنا سمنت العجلي تاريخ الثقات قدس عند متو همسا سمنت كتر عرات متو سلاسا عند الذهبي العلو للعلي الغفار قدس عند متو هزدين كتر سوست متو همسا ولت الأسفر وطال يهن يبلت يميا قولو دمو تكتايو نتب نو عند نتب عرات ملكوتاوي رأسوش بنتصراوي أماكنيو ويم لوجيك عيلكم بأمنات قد دايلاي نتصراوي أماكنيو متك أمن دم ما يفكد قدمت إسلام لكاونت تسمام طوال تالاكو يفقه مهورنا يا أبو حنيفة كرب تاماري الإمام أبو يوسف عند متو سمانيو التامة تجري عرفو عنده بلوال وليس التوحيد بالقياس لأن القياس يكون في شيء له شبه ومثل والله لا شبيه له ولا مثل توحيد بنتصراوي أماكنيو عيهونم ምክንያቱም ንጽጽር ቢጤና አምሳያ ላለው ነገር ብቻ የሚሆን ነው አላህ ደግሞ ቢጤም አምሳያም የለውም ኢብኑ መንዳህ አተውሂድ ጥራዝ 3 ገጽ 306 ቁጥር 890 አብዱል ቃሲም አተይሚ አልሁጃ ፊ ባያን አልመሐጃ ጥራዝ 2 ገጽ 122 አስፈረውታል እንዲሁም አልኢማም አህመድ 241 ዓመተ ሂጅሪ ያረፉ እንዲህ ብለዋል ወለይس في السنه قياس ولا تضرب لها الامثال ولا تدرك بالعقول ولا الاهواء انما هي الاتباع وترك الهوى تككلኛው ፈለጉስት ንጽጽራዊ ልኬት የለም ምሳሌም አይበጅለትም በአምሮና በግላዊ ዝንባሌ የሚደረስበትም አይደለም መከተልና ግላዊ ዝንባሌን መተው ብቻ ነው አላለካይ شرح اصول اعتقاد اهل السنه والجماعه አንደኛው ጥራዝ ቅጽ 1 ገጽ 156 ላይ አስፈረውታል عندهم تعلق ليك ابن عبد البر عرات متو سلساسوست عمت هجري عرفو انديه لالو لا خلاف بين فقهاء الأمصار وسائر أهل السنة وهم أهل الفقه والحديث في نفي القياس في التوحيد با توحيد قد دايلي نزد سراوي لكيت ودك سلامهونو يجيك تموش ليك أونت عندهم يفقهنا يحديثوك أتبال بيتي هونوت ليلوج أهل السنة وشمكاكل من المزق بيلم ابن عبد البر جامع بيان العلم وفضله ترازهولت كز سمنت متو سمانيا سبات بمثل رئيسة قدوش لي من نسو زقبوتشن لقوات يميش لو بيتشن يوفرد كبلا يميمت عملاكاوي بيينو هلوم براسو أمروي ميزاني ميداني كهونجن يسووش أمرو اندملكاتشو جنگرگرنونا سممنت لاي عيد درسم دقموم ትክክለኛ አምራዊ አስረጆች የጌታን የበላይነት እንደሚያጸድቁ አለፍ ብለን በመሳሌ እናሳያለን 1.5 ያልተገለጠው ዑነታ የተገለጠውን አይሽርም እኛ በቁርአንና በሐዲስ መረጃዎች የተረጋገጡ ዑነታዎችን ያለምንም ቅሬታ እናጸድቃለን በዝምታ የታለፉ ጉዳዮችን ደግሞ በዝምታ እናልፋለን በእውቀት እናገራለን አሊያም ዝም ይህ ነው የደጋጎቹ አበው መንገድ እናም አላህ ሰማያትንና ምድርን ፈጥሮ ሲያበቃ
በአርሹ ላይ ከፍ ማለቱን ነገረን እንጂ አርሹን ከመፍጠሩ በፊት የት እንደነበረ አላሳወቀንምና በመላምት ታንዘላብድም። አልቡኻሪና ሌሎች እንደሚያስተላልፉት ታላቁ ታቢዒ ሱለይማን አተይሚ በ143 ዓመተ ሂጅሪ ያረፉ እንዲህ ብለዋል። አላህ የት ነው ተብዬ ብጠየቅ በሰማይ ይላለሁ። ከሰማይ በፊት አርሹ የት ነበር ቢለኝ በውሃ ላይ ይለዋለሁ። ከውሃ በፊት አርሹ የት ነበር ቢለኝ አላውቅም ይለዋለሁ። አቡ አብዱላህ አልቡኻሪ ከዘገባው ቀጥሎ እንዲህ አሉ። ይህም ከእውቀቱም እርሱ የሚሻውን እንጂ ምንም አያካልሉም። ሱረቱል በቀራ 255 በሚለው የአላህ ቃል መሰረት ነው። ማለትም የገለጸውን እንጂ አያውቁም። አልቡኻሪ ኸልቁ አፍዓሊል ዒባድ በተሰኘው መጽሐፍ ሁለተኛው ጥራዝ ገጽ 38 ቁጥር 64 እንዲሁም አላለካይ ሸርሁ ኡሱል ኢዕቲቃዲ አህሊ ሱና ሁለተኛው ጥራዝ ገጽ 3 ቁጥር 671 ኢብኑ ቁዳማ ኢትባቱ ሲፈት ልዑሉ ገጽ 165 ቁጥር 75 ላይ አስፍረውታል። ስለዚህ ያላወቅነውን አለማወቃችን ያወቅነውን እንድናስተባብል ምክንያት ሊሆነን አይችልም። በድብቁ ምክንያትም ከግልጹ አንታወርም። ያስተውሉ። አርሹ ከመፈጠሩ በፊት ስለነበረው ሁኔታ አለማወቃችን ከዚያ በኋላ ስላለው ሁኔታ በማስረጃዎች የጸደቀውን እምነት እንድናስተባብል አያደርገንም። አልኢማም አብዱል አዚዝ ኢብኑ ልማጀሹን በ164 ዓመተ ሂጅራ ያረፉ እንደሚከተለው ብለዋል። ጌታ ከራሱ ባህሪያት የገለጸውን ጠልቆ በማስተባበልና በመፍጨርጨር ያስተባበለውማ ግራ የተጋባ ሆኖ ሰይጣኖች አታለው በምድር ላይ መንገድ አስተውታል። በመሆኑም እንዲህ ያለ ነገር ያለው ከሆነማ የግድ እንዲህ ያለ ነገርም ይኖረዋል በማለት ጌታ ከራሱ ባህሪያት የገለጸውንና የሰየመውን ለማስተባበል በርሱ ቤት መረጃ ማቅረብ ያዘ። በድብቁ የተነሳ ከግልጹ ታወረ። ጌታ ስለ ራሱ ሳያወሳና በዝምታ ባለፋቸው ዝርዝሮች ምክንያትም ስለ ራሱ በመግለጽ ያወሳውን ካደ። ኢብኑ በጣህ አልኢባና 3ኛ ክፍል ጥራዝ 3 ገጽ 64 አዝሃቢ አልዑሉው ሊልዓሊይ ልገፋር ገጽ 142 ቁጥር 386 ላይ አስፍረውታል። በእርግጥ ለጥያቄው ቀጥተኛ መልስ ሊሆን የሚችል መልእክትን ያዘለ አንድ የሐዲት ዘገባ አለ። እርሱም እንደሚከተለው ይነበባል። ዐን አቢ ረዚኒን ቃለ ቁልቱ ያ ረሱለላህ أين كان ربنا عز وجل قبل أن يخلق خلقه؟ قال كان في عماء ما تحته هواء وما فوقه هواء ثم خلق عرشه على الماء. أبو رزين عنده لالو يا الله ملك تنياهوي جيتاتشن فترتاتون كمفتر بفيت يتنبرا ألكن إرساتشوم عماء وستنبر كلايون بادو كسرون بادو كزيام عرشون بوها لي فترة ألو بان دنياو يا البيهقي زقب علي دقمو ከዚያም በአርሹ ላይ ሆነ የሚል ጭማሪ አለ። ኢማሙ አህመድ ቁጥር 16188 አትርሚዚ ቁጥር 3109 ኢብኑ ማጃህ ቁጥር 182 አልበይሃቂ አልአስማ ወሲፋት ቁጥር 801 እና 864 እና ሌሎችም ዘግበውታል። አማ ወይም አማ የሚለውን ቃል አንደኛው የሐዲሱ አስተላላፊ አልኢማም የዚድ ኢብኑ ሃሩን ከርሱ ጋር ምንም የሌለበት ሲሉ እንዳብራሩት አትርሚዚ አያይዘው ጠቅሰዋል። ይህን ትርጓሜ መረጡ እንዳሉ ሁሉ ከዚህ የተለየ ትርጉም የሰጡም አሉ። ለምሳሌ አላስማው ሲፋት ከቁጥር 864 ቀጥሎ አተምሂድ ራዝ 7 ገጽ 138 እንዲሁም አንኒሃየቱ ፊ غريب الحديث ራዝ 3 ገጽ 304 ይመልከቱ። ሆኖም ይህ ዘገባ ጤናማ መሆኑ ያጠራጥራል። ምክንያቱም ሐዲሱን ከአቡ ረዚን لقيت ابن عامر ያስተላለፈው የወንድማቸው ልጅ وكيع ابن حدوس አንዳንዶች ሁዱስ ይሉታል ሁኔታው ያልተጣራ መጅሁል እንደሆነ በርካታ የሐዲስ ጠቢባን ፈርደዋልና። ለምሳሌ ተህዚብ ወተህዚብ የተሰኘውን የኢብኑ ሐጀር መጽሐፍ ጥራዝ 11 ገጽ 131 ይመልከቱ። ስለሆነም ምላሻችንን በመሰል አጣራጣሪ ወይም ደካማ ሰነድ ላይ አንመሰርትም። ይብላኝ ለነሱ እንጂ ሁለተኛው መንገድ የሙግቱ አሰካክ ላይ ያነጣጠረ ዝርዝር ምላሽ። አላህ በአርሹ ላይ ነው ካላችሁ አርሽን ከመፍጠሩ በፊት የት ነበር? አርሽም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው። እርሱ የማይቀያየር በመሆኑ ዛሬም እንደያኔው ያለ ቦታ ነው ያለው የሚለውን የሙግት አሰካክ በታትነን እንመርምረው። 2.1 በቅድሚያ አላህ በአርሹ ላይ ነው ካላችሁ አርሽን ከመፍጠሩ በፊት የት ነበር የሚለው ቃና ራሱ ስህተት ነው። ምክንያቱም የት የሚለው ጥያቄ መልስ የሚያገኘው ለገለጻ የሚያግዝ መነሻ ወይም ሪፈረንስ ሲኖር ብቻ ነውና፣ ያኔ ደግሞ ከርሱ በቀር ምንም አልነበረም። አርሽም ሆነ ሌላ ፍጡር ጭራሽ ባልነበረበት ሁኔታ አላህ የት እንደነበረ በምን ቋንቋ መመለስ ይቻላል? ከምንስ በላይ ነበር ይባላል? ለዚህ ነው አላህ ፍጡራን ሳይኖሩ በፊት
የት ነበር የሚለው ጥያቄ መልስ የሌለው ፍጡራንን ካስገኘ በኋላ ስላለው ነታ ግን አላህ የት ነው በሚል ቃና መጠየቅ አእምሮአዊ አካሄድ ነው ትክክለኛ መልስም አለው ምክንያቱም አርሽን ወይም አጠቃላይ ፍጥረት ዓለሙን እንደመነሻ በማጣቀስ ከአርሹ በላይ ከፍጥረት ዓለሙ ውጪ ወዘተ እንላለን እንዲያውም ስለ አላህ ከሁሉም ፍጡር በላይ አዋቂ የሆኑት መልእክተኛ የባሪያይቱን አማኝነት ለማረጋገጥ አላህ የት ነው ሲሉ መጠየቃቸው ይህን እውነታ አጉልቶ ያሳያል ሰሂህ ሙስሊም ቁጥር 537 ላይ ይመልከቱ ስለዚህ ልዩነቱ ግልጽ ሆኖ የዛሬውን ከየዛኔው ጋር ለማመሳሰል መጣር አግባብ አይደለም ልብ ይበሉ ለውጡ የፍጡራንን መኖርና አለመኖርን የተመለከተ ነው እንጂ የፈጣሪ ህልውና የበላይነት ወይም ዑሉው ከማንነቱ የማይነጠል የዝንተ ዓለም መገለጫው ነው አርሹን ከፈጠረ በኋላ በርሱ ላይ መሆኑ ወይም ኢስቲዋ ደግሞ ይህንን የሚያጎላ አድራጎታዊ መገለጫ ነው ደግሞም ከላይ እንደተብራራው ስለ ያኔ የማናውቀው ነታ ዛሬ የምናውቀውን አይሽርም 2.2 አላህ አርሽም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው የሚለው መነሻ ከመልእክት አንጻር سنፈትሽው ደግሞ ይህ በመሰረቱ የውዝግብ ርዕስ አይደለም ሆኖም አላህ ከአርሹ በላይ ከመሆኑ ነታ ጋር በቀጥታም ሆነ በተዘዋዋሪ የሚጋጭ ባለመሆኑ በዚህ ሂደት መጠቀሱ ምንም አይፈይድም ይህን ይበልጥ የሚያብራራው ደግሞ ቀጣዩ ነጥብ ነው 2.3 እርሱ የማይቀያየር ጌታ ስለሆነ የሚለውን ገለጻ በተመለከተ ደግሞ ጥቂት ነጥቦችን አብረን እንቃኝ ሀ በቁርአንና በሐዲስ የተረጋገጡትን የጌታ ባህሪያት በሚያጠራጥር ወይም በሚያሳቅቅ ቃል መግለጽ እውነታውን አይቀይረውም ልብ ይበሉ አሊማም አህመድ 241 ዓመተ ሂጅር ያረፉ እንዲህ ብለው ነበር ولا يزيل عنه صفه من صفاته لشناعه شنعت يميتصيف تصيفو سلاوغزه بلن كباهرياتو اندونم اناسوغدم ابن بطه الابانه طراز 3 غز 326 ابن قدامه ذم التاويل غز 22 يملكتو لا مكاير ملوتنا مسلقالات በዚህ ሂደት የሚፈለግባቸው ፍልስፍናዊ ይዘታቸው እንጂ ቋንቋዊ መልእክታቸው አለመሆኑን ማወቅ የግድ ይለናል በዚህም መሰረት የላይኛው ሙግት ባለቤቶች የአላህን ከአርሹ በላይ መሆን ብቻ ሳይሆን እርሱ በሚሻ ጊዜ የሚፈጽማቸውን አድራጎታዊ መገለጫዎች በሙሉ በመቀያየርና በክስተት ስም ውድቅ ያደርጋሉ ለምሳሌ በፈለገው ጊዜ መናገሩን ክስተት ነው በማለት ያጣጥሉታል በቁርአኑ እንዳጸደቀው በእለተ ቂያማ ለፍርድ መምጣቱን እንቅስቃሴ ነው ሲሉ ያስተባብሉታል ምክንያቱም ሲያብራሩ ደግሞ መንቀሳቀስም ሆና ለመንቀሳቀስ ሁለቱም ክስተት ናቸው ክስተት ደግሞ መቀየር ነው ፈጣሪ ደግሞ አይቀየርም ይላሉ በመሰረቱ እኛ በቁርአንና በሐዲስ የሌሉ አሻሚ ገለጻዎችን በአውንታዊም ይሁን በአፍራሽ መልኩ አንጠቀምም በቃ በእምነታችን ላይ የቁርአንና የሐዲስ ገለጻዎችን አንተላለፍም እንደ ክስተትና መቀየር ያሉ ቃላት እውነታን በሚጥስ መልኩ ለሚታለመው ውጤት እንዲውሉ የሚቆለመሙና ከቋንቋዊ ይዘታቸው የወጡ መልእክቶች የሚታጨቁባቸው አሻሚ ገለጻዎች ናቸውና በዚህ ላይ ደግሞ መናገርም ይሁን መንቀሳቀስና ለመንቀሳቀስ መቀያየር መሆናቸው የነሱ ፍልስፍናው ያጠራር እንጂ ሌሎች ባለአእምሮች የሚስማሙበት እንዳልሆነ ግልጽ ነው እንደሚታወቀው በየትኛውም ቋንቋ አንድ ነገር ተቀየረ የሚባለው ከቀድሞ ይዘቱ የተለየ አዲስ መገለጫ ሲኖረው ነው ለምሳሌ አንድ ሰው በበሽታ ምክንያት ሲከሳ ወይም ሲጠቁር ወይም አርጅቶ ጸጉሩ ሲሸብት አሊያም በምቾት ሲወፍር ወይም ሲቀላ ተቀየረ ይባላል ስነ ምግባሩ ሲሻሻል ወይም ሲበላሽም ተቀየረ ይባላል የአየሩ ሙቀት ከተለመደ በላይ ከፍ ወይም ዝቅ ሲል እንዲሁም ምግብ ሲሻግት ወይም ጠረኑ ሲለወጥ አሊያም የመጠጥ ቀለም ይዘቱን ሲለቅ እንደዚሁ ተቀየረ ይባላል ወዘተ በአንጻሩ ደግሞ አንድ ሰው መናገር ሲጀምር ወይም ተናግሮ ዝም ሲል ወይም ሲቆም አሊያም ሲቀመጥ በጥቅሉ ሲንቀሳቀስና እንቅስቃሴውን ሲተው ከልማዱ እስካልወጣ ድረስ ተቀየረ አይባልም በጥቅሉ አንድን ድርጊት ስለፈጸመ ብቻ ድርጊቱ እንደመቀየር አይታሰብም በዚህ ቃልም አይገለጽም ለተጨማሪ ማብራሪያ درء تعارض العقل والنقل ترازارات قز 72 اسك 75 انديهم مجموع الفتاوى قز 6 ك 249 اسك 250 يملكتو بزيه مسارات الله اي كايرم سيبال يهلو نو يبلاينت مچيم يماي لوت يبهرياتو متقت مچيم يماي كسم زلالماوينتو يماي قوارت اند فطوران يغودلت كستاتوچين يماستناغد ፍጹም መሆኑን ለማሳየት ከሆነ ትክክለኛ መልእክት ይሆናል እነዚያ ሙግተኞች ይህን የሚሉት ግን ይህን ጉልህ መልእክት ወጥ ነው አይደለም አሁን ፈጣሪ አይቀያየርም ሲሉ የሰማ የዋህ ለጌትነቱ ከማይገቡ ጉድለቶችና ጠንቆች እያላቁት ይመስለው ይሆናል እውነታው ግን የመቀየርን የታወቀ መልእክት በመቀየር አላህ ስለራሱ ያጸደቀውን እውነታዎች
እየቀየሩ አድራጊነቱንም እየገደቡ መሆናቸው ነው። አሁን ባሻሚ ገለጻዎች ተከልለው በቁርአን የተረጋገጡ መገለጫዎችን ይነዳሉ። ሙስሊሞች እንደ ንግግር መፍጠር ለፍርዱ መምጣት ከአርሹ በላይ መሆን ያሉ መሰል አድራጎታዊ የጌታ መገለጫዎችን እንደመቀየር እንደማያስቡ ግልጽ ነው። የፍጡር አድራጎት እንኳን መቀየር ካልሆነ የአላህ አድራጎት ሁኔታ ጭራሽ በአእምሮ የማይደረስበትና ከፍጡራን ሁኔታ እጅግ የተለየና የላቀ መሆኑ እየታወቀ እንዴት በመቀየር ይገለጻል? እንደሚታወቀው ፍጥረታት ከመፈጠራቸው በፊትና ከተፈጠሩ በኋላ ያለው ልዩነት በቀጥታ የሚመለከተው ፈጣሪን ሳይሆን ፍጡራንን ራሳቸውን ነው። የፍጡራን ህልውና ካለመኖር ወደ መኖር በመሸጋገሩ የአዲስነትን ክስተት አስተናግዷል። አላህ ግን ሁሌም ፈጣሪ ሁሌም የሻውን አድራጊ ከመሆን አልተወገደም። ያኔ ብቻውን የነበረ መሆኑ አሁን ደግሞ ፍጡራን በመኖራቸው ከነሱ በላይ መሆኑ የማንነት ለውጥ ነውን? ከላይ እንዳየነው የህልውናው የበላይነት ወይም ዑሉ ከማንነቱ የማይነጠል የዝንተ ዓለም መገለጫ ነው። አርሹን ከፈጠረ በኋላ በርሱ ላይ መሆኑ ወይም ኢስቲዋ ደግሞ ይህንን የሚያጎላ አድራጎታዊ መገለጫ እንጂ መቀየር አይደለም። ስለሆነም ያአላህ ከአርሹ በላይ መሆን ከመቀየር ጋር በቀጥታም ይሁን በተዘዋዋሪ የሚዛመድበት መንገድ የለምና በባዶ ማስፈራሪያ ጽኑ መለኮታዊ ሁኔታን መጻረር አይቻለም። ደግሞም ሐመሩሃ አላህ የሻውን ሁሉ ማድረጉ የምልኡነቱ መገለጫ እንጂ ጉድለት ሊሆን አይችልም። እንዲያውም አድራጊ የሆኑ ነገሮች አድራጊ ባልሆኑት ላይ መሰረታዊ ብልጫ እንዳላቸው የማንም አእምሮ አይክድም። ስለሆነም ይህንን ጽኑ ዑነታ በአሻሚ ቃላት መናድ አይቻለም። ታዋቂው የኢስላም ሊቅ አልፉዳይል ኢብኑ ዒያድ 187 ዓመተ ሂጅራ ያረፉ እንዲህ ይላሉ። اذا قال لك جهمي انا اكفر برب يزول عن مكانه فقل انا اؤمن برب يفعل ما يشاء. አንድ ጀህሚይ እኔ ከቦታው በሚወገድ ጌታ እክዳለሁ ካለ እኔ ደግሞ የሻውን በሚሰራ ጌታ አምናለሁ በለው። አልቡኻሪ ኸልቁ አፍዓል አልዒባድ ጥራዝ 2 ገጽ 36 ቁጥር 61 ኢብኑ በጣህ አልኢባና 3ኛው ክፍል ጥራዝ 3 ገጽ 204 አላለካዒ ሸርሁ ኡሱል ኢዕቲቃድ አህሊ ሱና ጥራዝ 2 ገጽ 3 ገጽ 452 እንዲሁም الإمام إسحاق بن راهوي 238 عام هجري عرفونا الإمام يحيى بن معين 233 عام هجري عرفو تمساساي نغغرن اسفروال ابن بطه الإبانة 3ኛው ክፍል ጥራዝ 3 ገጽ 206 አላለካዒ ሸርሁ ሱል اعتقاد اهل السنة ጥራዝ 2 ገጽ 3 ገጽ 453 البيحقي الأسماء والصفات ጥራዝ 2 ገጽ 375 ከ 376 الذهبي سير أعلام النبلاء ጥራዝ 11 ገጽ 376 ይመልከቱ። ስለዚህ በመሰል ስልቶች ቁርአናዊ ዑነታን መጋፋት መረጃዎችን ከመጣመን በቀር የሚፈይደው ትርፍ የለም። 2.4 አላህ አሁንም ያለ ቦታ ነው የሚለው ገለጻ ደግሞ በሚከተሉት ነጥቦች ይብራራል። ቦታ የሚለው ቃል ሁለት አይነት ግንዛቤን ሊያስጨብጥ የሚችል በመሆኑ የተፈለገበት መልእክት ሳናጣራ በደፈናው ማጽደቅ ወይም ማፍረስ ተገቢ አይሆንም። ስለዚህም ሀ ቦታ በፍጥረታት ክልል የተገደበ ግኝ ስፍራ ከተሰበበት በእርግጥ አላህ ከፍጥረት ዓለም ውጪ ነውና በእንዲህ ያለ ቦታ አይደለም። አርሽ የፍጥረት ክልል ማብቂያ ነው፣ የመጨረሻው ጣሪያ ነውና አላህ ከአርሹ በላይ መሆኑን መናገር ደግሞ ይህንን አያስገነዝብም። በተለያዩ ቁርአናዊና ነብያዊ አስረጃዎች ላይ በሰማይ መሆኑ መነገሩ ደግሞ ስራው ቃሉ በአረብኛ ቋንቋ ጥቅል ከፍታን የሚጠቁም በመሆኑ እንጂ አላህ እንደ መላእክት በሰማያት ውስጥ የተገደበ እንደሆነ የሚያስብ አንድም ሙስሊም የለም። ለ ከቦታዎች ወሰን ውጪና ከፍጥረታት ክልል በላይ ያለው በአንጻራዊ ይዘቱ እንደ ቦታ ከታሰበ ደግሞ ቃሉን ፈርተን ብቻ ስፍር ቁጥር በሌላቸው መረጃዎች የተረጋገጠውን የበላይነቱን አናስተባብልም። በየትኛውም የአላህ የመልእክተኛውና የቀደምት ምርጥ ትውልዶች ንግግር ላይ ጭራሽ ባልተወሰው አላሁ መውጁዱን ቢላ መካን አላህ ያለ ቦታ ያለ ነው በሚለው የኑፋቂ መፈክር ተሸብረን እንዲህ ቁልጭ ያለ ሸሪዓዊና አዕምሮዊ ሁኔታን አንጋፋም። እንዲያውም ስለ አላህ ከሁሉም ፍጡር ይበልጥ አዋቂ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የባሪያይቱን አማኝነት ለማረጋገጥ አላህ የት ነው ማለታቸው ይህን ሁኔታ አጉልቶ ያሳያል። ሰሒህ ሙስሊም ቁጥር 537 ይመልከቱ። በዚሁ አጋጣሚ አላህ ያለ ቦታ ነው የሚለው መፈክር ከሙዕተዚላዎች የተወረሰ መሆኑን ለማረጋገጥ ከፈለጉ
المقالات الإسلاميون يتسنون يا أبو الحسن الأشعري مصحف ترازان دقاتس هولت متو سمنا سدست ملكتو الله بهولت تنيو ملك تلايبة برارو بوتا لاي عيد اللم كالو دقمو هلونان يافرسونو يميكا تلو نتب يهنن يبالت ياغولال هولت نتب أمست هلونا ويس هلينوي لبي بلو يتياك يووت إتيم ميامرو የፈጣሪን የበላይነት ወደ ማረጋጋት እንጂ ወደ ማስተባበል ሊሆን አይችልም። ለዚህም አልኢማሙ አህመድ 241 ዓመተ ሂጅራ በጽሁፋቸው ያሰፈሩትን የሚከተለውን አእምሮአዊነት አናስተውል። ምን ይላሉ? ጀህሚዩ አላህ በሁሉም ቦታ እንዳለና በአንድ ቦታ ሳይኖር በሌላ ቦታ እንደማይሆን ሲሞግት በአላህ ላይ ይዋሽ መሆኑን ለማወቅ አላህ ምንም ነገር ሳይኖር የነበረ አይደለምን? በለው እርሱም ነበረ ይላል። ነገሮችን በፈጠረ ጊዜ በራሱ ውስጥ ፈጠራቸው ወይስ ከራሱ ውጪ በለው ያኔ ወደ 3 መልሶች ያመራል ከነርሱ አንዱን ከመምረጥ ውጪ አማራጭ የለውም አንደኛ አላህ ፍጥሯኑን በራሱ ውስጥ እንደፈጠራቸው ከመወገተ በርግጥ ይከፍራል አጋንንትን ሰይጣናትንና ኢብሊስን በውስጡ እንደፈጠረ ሞግቷልና ሁለተኛ ከራሱ ውጪ ፈጥሯቸው ከዚያም በውስጣቸው ገብቷል ካለም ክህደት ነው በአጸያፊ በቁሻሻና በተልካሻ ቦታ ሁሉ እንደገባ ሞግቷልና ሶስተኛ ከራስ ውጪ ፈጥሯቸው ሲያበቃ በውስጣቸው አልገባም ካለ ደግሞ ከመጀመሪያው ንግግሩ ሙሉ በሙሉ ተመልሷል ይሄኛውም የአህሉ ሱና አቋም ነው አህመድ ኢብኑ ሐንበል አረዱ አለ ዘናዲቀቲ ወልጀህሚያ ገጽ 300 እና 301 ልብ ይበሉ አላህ አሁን ያለው ያኔ እንደነበረ ነው በሚለው በነስማማ በላይኛው የኢማሙ ማብራሪያ መሰረት ከፍጥረት ዓለሙ የቦታ ገደብ ውጪ መሆኑን አረጋግጠን ማለት ነው አላህ ፍጥሯኑን ያስገኘው ከራስ ውጪ እንደሆነ ግልጽ ነውና ከውጪ ከሆነ ደግሞ ከበላያቸው እንጂ ከበታች አይሆንም እነዚያ ሙግተኞች ግን ከፍጥረት ዓለሙ ውጪ መሆኑን ራሱ አይቀበሉም የኢማሙ ጥያቄ እጅግ ቀላል ስለት ሆኖ ሳለ የዘንድሮ ጀህሚያዎች የመረጡት የሽሽት መልስ ግን እንደ ሚስጥረ ስላሴ የተቋጠረ ነው በፍጥረት ዓለም ውስጥ አይደለም ከዚያም ውጪ አይደለም ከላይም አይደለም ከታችም አይደለም ይሉናል ለመሆኑ የአላህ ህልውና ህሊናዊ ብቻ ነው ወይስ እውን? የቀድሞ የአሽዓሪያ መንገድ እውነተኛ ጠንሳሽ ሆነው ኢብኑ ኩላብ 243 ዓመተ ሂጅራ አረፈ እሱ እንኳን ያኔ እንዲህ ብሎ ነበር واخرج من النظر والخبر قول من قال لا هو في العالم ولا خارج منه فنفاه نفيا مستويا لانه لو قيل له صفه بالعدم ما قدر ان يقول فيه اكثر منه كأمرئ ملكتام كنغاريت ماسرجاوچيم قران وحديث ማለት ይበልጥ ያፈነገጠው ደግሞ በፍጥረት ዓለም ውስጥም አይደለም ውጭም አይደለም በማለት ሁለቱንም እኩል የሚያፈርሰው ተናጋሪ ንግግር ነው ምክንያቱም አላህን ጭራሽ የማይገኝ በሆነ ኢምንት መገለጫ ግለጸው ቢባል ከዚህ የበለጠ ንግግር ሊናገር አይችልምና በያኑ ተልቢስ الجهሚያ ጥራዝ 1 ገጽ 44 درء تعارض العقل والنقل ጥራዝ 6 119 ከኢብኑ ፍረክ እንዳስተላለፉት አሁን ይህ አፍራሽ ሐተታ አላህ የለም ከሚለው መልእክት የሚለይበትን ይዘት የሚያብራሩበት አንደበት የላቸው እንዲሁ ብቻ አላሁ መውጁዱን ቢላ ከይፍ ማለትም አላህ ያለ ሁኔታ የሚገኝ ነው ወደሚል መፈክር ይጣደፋሉ ያ የማይፈታ ትርክታቸው የሚያሳድረውን አሉታዊ እንድምታ ለማለት ዘብ የመረጡት መሸሻ ይህ ነው ይህንን ንግግር አስመልክቶ 3 ነጥቦችን ለማንሳት ወዳለሁ አንደኛ ማንኛውም ነገር የራሱ የሆነ ሁኔታ ሳይኖረው ጋህዳዊ ግኝት ሊኖረው አይችልም ሊታሰብ ይችላል ይሆናል እውን ግን አይሆንም ለዚህም ነው ከጥንት ጀምሮ የኢስላም ሊቃውንት ስለ አላህና መገለጫዎቹ ሁኔታ እንዴት ወይም ከይፍ ይያሉ መጠየቅን ያወገዙት ስለ ጉዳዩ ስላልተነገረንና አእምሮአችንም ስለማይደርስበት እንጂ አላህ ያለ ሁኔታ ያለ ነው በሚል መነሻ አይደለም አልኢማም አብዱልአዚዝ አልማጀሹን 164 ዓመተ ሂጅራ ያረፉ የአላህን ባህሪያት ስለሚያስተባብሉት ጀህሚያዎች በሰጡት ምላሽ ላይ የተናገሩትን እንደምሳሌ እንይ وانما يقال كيف كان لمن لم يكن مره ثم كان فاما الذي لا يحول ولا يزول ولم يزل وليس له مثل فانه لا يعلم كيف هو الا هو انديت هنا يميبالوكو عند غزي يالنبره هنا كزي اصله هنا نجر نو تشراش يمايلوطو يمايوجدو حلم ينبرونا امسايا يليلو جن ارسو انديت انداله كرسو بقر يمياوق يلم ابن بطه اللبانه 3ኛው ክፍል ጥራ 3 ገጽ 64 الذهبي العلو للعلي الغفار جزء 141 قطر 386
አላህ ሁኔታ የለውም ሳይሆን እንዴት እንዳለ ከርሱ በቀር የሚያውቅ የለም ማለታቸው ይሰመርበት። ሁለተኛ በቁርአንና በሐዲስ የተረጋገጡ የጌታ ባህሪያትን በጥቅሉ ማጽደቅ ሁኔታውን ከመግለጽ አይመደብም። ያ ሌላ ይሄ ሌላ ያስተውሉ። ስለ ባህሪያቱ ዝርዝር ይዘትና ሁኔታ መናገርን ያወገዙት የአበው ሊቃውንት ራሳቸው እነዚያን ባህሪያት ያጸድቁ ነበር፣ ብሎም የማያጸድቁትን ሁሉ አጥብቀው ይኮንኑ እንደነበር የጥንቶቹ መዛግብት በሙሉ ይመሰክራሉ። ሶስተኛ አልኢማም ኢብኑ አብድልበር 463 ዓመተ ሂጅራ አረፉ። ለመሰሉ ጅምብር መልስ ሲሰጡ እንዲህ ይላሉ፣ አላህ ሁኔታው አብሮ ሳይገለጽ በቦታ ላይ መሆን አይችልም ካለ እንዲህ ይባላል። ስለ ሁኔታው ጭራሽ የማይወሳ ሆኖ እያለ ኢስቲዋ ወይም በአርሹ ላይ መሆኑ የጸና ይሆናል። ስለ ሁኔታው አለመወሳቱ የኢስቲዋ መሻርን አያስከስትም። ይህ የግድ ቢሆን ኖሮ ዝንተ ዓለሙን ፍጡራን ገና ሳይፈጠሩ በፊት ዝንተ ዓለሙን ስለነበረበት ሁኔታ ማውሳትን ያስከትል ነበር። ምክንያቱም ማንኛውም ነገር ሁኔታ ሳይኖረው ያለ ቦታም ሊኖር አይችልምና። መቼም በሰውነታችን ሩህ ወይም ነፍስ እንዳለን ተገንዝበናል፣ በህዋሳችንም ደርሰንበታል። ስለ ሁኔታዋ ግን አናውቅም። ስለ ሩሃችን ሁኔታ አለማወቃችን ግን ሩህ እንደሌለን አያመለክትም። ልክ እንደዚሁ አላህ ከዓርሹ በላይ የሆነበትን ሁኔታ አለማወቃችን በዓርሹ ላይ አለመሆንን አያመለክትም። ኢብኑ አብድልበር አተምሂድ ጥራት 7 ገጽ 137 ይመልከቱ። በመጨረሻም ከላይኛው ጥያቄ ጋር ተያይዞ የሚነሳ አንድ የተለመደ መፈክር አለ፣ አላህ ዓርሽ ወይም ሌላ ቦታ አያስፈልገውም። ይህን አስመልክቶ ሁለት መልሶችን ብቻ እንጥቀስ። ሀ አላህ ከዓርሹ በላይ የሆነው ቦታ ስለሚያስፈልገው እንደሆነ የሞገተ አንድ ሙስሊም ሳይኖር ይህንን ክርክር ማንሳት ከንቱ ነው፣ ከርዕሱ የወጣም ዛዛታ ነው። አላህ ከማንኛውም ፍጡር ምንም አይነት እርዳታ የማይፈልግ ተብቃቂ ጌታ ነው። ዓርሽን፣ ሰማያትንና ምድርን እንዲሁም መላ ፍጡራንን በወሰን የለሽ ችሎታው የሚቆጣጠረውና የሚያስተናብረው ማን ሆነና? ያለ እርሱ እርዳታ የትኛውም ፍጡር ሊኖርም ሆነ ሊቆም መች ይችልና? ኃያሉ አምላካችን ልቅናና ጥራት የተገባው ነው። አላህ ሰማያትንና ምድርን እንዳይወገዱ ይይዛቸዋል። ቢወገዱ ከእርሱ ሌላ አንድም የሚይዛቸው የለም። እነሆ እርሱ ሁሌም ታጋሽ መሐሪ ነውና። ግን ይህ የሚያሳየው ጀህሚያዎችና ተከታዮቻቸው በቁርአንና በሱና የተረጋገጡትን የጌታ ባህሪያት መልእክት እንዲቆለምሙ ያደረጋቸው ቀድሞውኑ የመጀመሪያዎቹን መልእክት የተረዱት የፍጡራን ባህሪያትን በሚረዱበት ይዘት መሆኑን ነው። ለምሳሌ አላህ በዓርሹ ላይ መሆኑን የሚያረጋግጡ ማስረጃዎችን ሲሰሙ የሚገነዘቡት መልእክት አንድ ፍጡር በሌላ ነገር ላይ መሆኑን በሚገነዘቡበት ይዘት ስለሆነ አላህ ከዓርሽ በላይ ከሆነ ለእርሱ ዓርሽ ያስፈልገዋል ማለት ነው፣ ዓርሽ ይሸከመዋል ማለት ነው ወዘተ በሚል ፈሊጥ የበላይነት መገለጫውን ወደ ማፍረስ አቀኑ። አሁን እነርሱ ናቸው አመሳሳዮቹ። ቀድሞውኑ ይህን የፍጡር መገለጫ ከማስረጃዎች የሚረዳው ህሊናው በማመሳሰል አባዜ የተበከለ ብቻ ነውና። ይህና ሌሎች ትክክለኛ መገለጫዎቹን ያለምንም አጉል ፈሊጥ ለጌታ ማንነት በሚገባው መልኩ የሚያጸድቁት ሌሎች ሙስሊሞች ግን አላህ ከእንደዚህ አይነት ጉድለት የጠራ መሆኑን አስቀድመው ስለሚያምኑ መረጃዎቹን ማጣመም አያስፈልጋቸውም። ለ አላህ በጥበቡ የሚፈጽማቸውን አድራጎቶች በእንዲህ ያለ ሰንካላ መነሻ መጋፈጥ አያስኬድም። አላህ ማንኛውንም ነገር በአንድ ቃል በቅጽፈት ማከናወን የሚችል ኃያል ጌታ ከመሆኑ ጋር በጥበቡ ሰማያትንና ምድርን በስድስት ቀናት ፈጥሯል። ታዲያ እርሱ ምንም የሚሳነው ባለመሆኑ ብቻ የስድስት ቀናቱን እውነታ እናስተባብላለን? እንዲሁም አላህ የማንም እገዛ ሳያስፈልገው ሁሉን ማከናወን የሚችል ከመሆኑ ጋር የተለያዩ ፍጥረት ዓለም ክንውኖችን በእርሱ ፈቃድ የሚያስተናብሩ መላእክትን ፈጥሯል። ታዲያ እርሱ እገዛ የሚያስፈልገው ባለመሆኑ የመላእክታን ህልውና እንክዳለን? ለእንዲህ አይነት ጥያቄ በር ከተከፈተ በአንጻሩ ደግሞ ማብቂያ የሌላቸው ምሳሌዎችም ይጎደጎዳሉ። ያሳለፍናቸውን ነጥቦች በአጭሩ እንከልሳቸው። ጥቅል ምላሾቹ አምስት ሲሆኑ እነርሱም እንደሚከተለው ይቀርባሉ። አንደኛ፣ የአላህ የበላይነት በጽኑ ማስረጃዎች የተረጋገጠ በመሆኑ ጥያቄን አያስተናግድም። ሁለተኛ፣ በአንጻሩ ደግሞ ይህ ሙግት በየትኛውም መረጃ ላይ አይገኝም። ሶስተኛ፣ መሰል ጥያቄዎችን ማንሳት የተወገዘ ፈጠራ ነው። አራተኛ፣ ተውሂድ በንጽጽራዊ አመክንዮ አይለካም። አምስተኛ፣ ያላወቅነው እውነታ ያወቅነውን አይሽርም። ዝርዝር ምላሾቹ ደግሞ በአጭሩ የሚከተሉት ነበሩ። አንደኛ፣ ቅድሚያ የት ነበር የሚለው ቃና ራሱ ስህተት ነው።
ምንም ባልነበረበት ከምን በላይ ነበር ይባላል። ሁለተኛ አርሽም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው የሚለው ደግሞ ከአርሹ በላይ ከመሆኑ ጋር በቀጥታም ይሁን በተዘዋዋሪ አይጋጭም። ሶስተኛ የማይቀያየር ጌታ ስለሆነ የሚለው ደግሞ የማሸማቀቂያ ስልት እንደሆነና ከአርሹ በላይ መሆኑ በየትኛውም ቋንቋ መቀየር ተብሎ እንደማይጠራ ያንንም የሚያስገነዝብ እንዳልሆነ ተብራርቷል። አራተኛ አሁንም እንደ ያኔው ያለ ቦታ ነው የሚለው አሻሚ ቃል ደግሞ ቦታ የፍጡራን ክልል ውስጥ ያለ ግኝ ስፍራ ከታሰበበት ያስማማናል። ከቦታዎች ክልል ውጪ ያለው በአንጻራዊ ገለጻ ቦታ ከተሰኘ ደግሞ ቃሉን ፈርተን የበላይነቱን አናስተባብልም። አምስተኛ የአላህ ህልውና እውን መሆኑን ካመኑ ፍጡራኑን ያስገኘው ከራሱ ውጪ ነውና ሁሌም ከበላያቸው እንጂ ከበታች እንደማይሆን ሊያረጋግጡ የግድ ይላል። በመጨረሻም አላህ ቦታ አያስፈልገውም የሚለው ነጥብ ውዝግብ የሌለበት መሆኑንና በአርሹ ላይ መሆኑ መገለጹም ይህንን መሰል ጉድለት የሚያስገነዝብ እንዳልሆነ በምሳሌዎች ቃኝተናል። ለጊዜው ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።